የአዲስ አበባ ከተማ አስተዳደር አዲሱን አመት አዲስ አበባን በአዲስ የተስፋ ብርሃን በሚል መርሀ-ግብር በተለያዩ መርሀ-ግብሮች ለመቀበል መዘጋጀቱን ገልጿል። በመርሀ-ግብሩ አምስቱም የጳጉሜ ቀናት ሲያም የተሰጥቷቸው በተለያዩ የበጎ አድራጎት ስራ ይከናወንባቸዋል ተብሏል። የከንቲባ ጽፈት ቤት ፕሬስ ሴክሬታሪያት አልፊያ ዩሱፍ በመርሀ-ግብሩ ዙሪያ ማብራሪያ ሰጥቷል። ማብራሪያውን የተከታተለችው ባልደረባችን ፍሬዎት ሰፊው ተጨማሪ መረጃዎችን ልታደርሰን ስቱዲዮ ተገኝታለች። ፍሬዎት እንኳን ደህና መጣሽ። እንኳን ደህና ቆየሽ። ምስክር እስቲ የአዲስ አበባ ከተማ አስተዳደር አዲሱን አመት ለመቀበል እያደረገ ያለው ዝግጅትና የተሰጡ ማብራሪያዎችን ብታደርሽ። መልካም። ቀደም ሲል አንተም እንዳልከው እንግዲህ የከተማ አስተዳደሩ የፕሬስ ሴክሬታሪያት ኃላፊ ወይዘሮ አልፊያ ዩሱፍ ናቸው ዛሬ መግለጫውን የሰጡት። እንግዲህ አዲሱን አመት በተለይ 2013ን በአዲስ መንፈስ ለመቀበል በተለያዩ አዳዲስ ጉዳዮች ለመቀበል ሲባል የከተማ አስተዳደሩ አምስቱን የጳጉሜ ቀናትን በተለያዩ መርሀ-ግብሮች ከፋፍሎ ለማክበርና እንዲሁም ተግባራዎች ለመፈጸም አስቧል። በተለይም ደግሞ የዚህ ቅድም መግቢያ ላይ አንተ እንዳነሳው አዲስ አበባን በአዲስ የተስፋ ብርሃን በሚል መሪ ቃል ነው የሚከበረው ማለት ነው። ለዚህም እንግዲህ ከጳጉሜ 1 እስከ 5 ያሉት ቀናቶች የተለያዩ መሰረታዊ ሀሳቦችን የያዙ ቀናቱን ሆኖ ተመድበዋል ማለት ነው። የጳጉሜ 1 እንግዲህ የይቅርታ ቀን ተብሎ ነው የተለየው ማለት ነው። ይህም እንግዲህ ይቅር ማድረግ ይቅር ማለት እችላለሁ በሚል መሪ ሀሳብ ይከበራል። የአብሮነት ቀን ደግሞ ጳጉሜ 2 ነው የሚከበረው። የአብሮነት ቀን እኔ ለወገኔ በሚል ሀሳብ ነው የሚከበረው። ሶስተኛው እንግዲህ የአምባሳደርነት ቀን ወይም ደግሞ እኔ አምባሳደር ነኝ በሚል ይከበራል ነው የተባለው። እንግዲህ አራተኛው ደግሞ ጳጉሜ 4 ማለት ነው የምስጋና ቀን እናመሰግናለን በሚል መሪ ሀሳብ ይከበራል። አምስተኛውና የመጨረሻው የብሩህ ተስፋ ቀን ወይም ደግሞ የተስፋ ብርሃን በሚል ይከበራል ማለት ነው። በዚህም እንግዲህ በእያንዳንዱ ቀናት የሚከበሩ የሚተገበሩ ተግባራት አሉ። በዚህ ላይ የአዲስ አበባ ከተማ አስተዳደር የፕሬስ ሴክሬታሪያት ኃላፊ አልፊያ ዩሱፍ የሰጡትን ማብራሪያ ሰምተን እንመለስ። ከጳጉሜ 1 ይጀምራል። ጳጉሜ 1 ላይ እንዳጠቃላይ እንደ ከተማችን የያዝነው እቅድ የይቅርታ ቀን አድርገን ለማክበር ነው። የይቅርታ ቀን አድርገን በመናከብርበት ሰዓት በዋናነት ይቅር እላለውኝ ይቅርታም እላለው ብለን የምናከብረው ነው የሚሆነው። ይህንንም ማለት እንግዲህ ይቅርታ ከህብረተሰባችን ከአገራችን ከከተማችንም ባህላችን ነው፣ እሴታችን ነው። ለረጅም ጊዜ በህብረተሰባችን ውስጥ ሲካሄድ ያለ ነገር ነው እና ይህንን እሴት በመያዝ ህብረተሰባችን እንዲሁም የመንግስት ሰራተኛ አመራሩም ተገልጋዩን ማህበረሰብ ይቅርታ የሚጠይቅበት ቀን ነው የሚሆነው። በከተማችን በያዝነው መርሃ ግብር የሃይማኖት አባቶች፣ ታዋቂ ግለሰቦች፣ የሚዲያ ባለሙያዎች፣ የከፍተኛ የመንግስት የስራ አመራሮች የሚታደሙበት ፕሮግራም ደግሞ ጠዋትና ከሰዓት ላይ የሚኖረን ነው የሚሆነው። በቀን ሁለት ጳጉሜ 2 ላይ የአብሮነት ቀን እኔ ለወገኔ፣ እኔ ለህዝቤ፣ እኔ ለሀገሬ በሚል እኔ ለከተማዬ በሚል የምናከብረው የአብሮነት ቀን ነው የሚሆነው። እንግዲህ የዚህ መሰረታዊ ሀሳቡ አብሮነት ካለን ተካፍለን አዲሱን አመት በተስፋ ብርሃን ለመቀበል ካለን ተካፍለን የምናሳልፈው ነው የሚሆነው። በሀዘን በደስታ አብሮ ማሳለፍ ያለ ስለሆነ ይህንን ይዘን የምንሄድ ነው የሚሆነው። በእለቱ የሸገር ዳቦ በእለቱ አቅርቦቱን በነፃ የሚሰጥ ነው የሚሆነው። በአጠቃላይ የሸገር ዳቦ እናሳውቀናል፣ እናመሰግናለን። ማህበረሰቡም እንዲሁ ካለው ተካፍሎ አብሮ እንዲያሳልፍ ይፈለጋል ማለት ነው። በእለቱ መርሃ ግብር ቤት ለቤት ጉብኝት ይካሄዳል። ባለውለታ የሆኑ አዛውንቶችን ለከተማችን ውለታ ያላቸውን አዛውንቶችን ሄዶ የሚጎበኝ ነው የሚሆነው። በሁለተኝነት ደግሞ የተለያዩ ጊዜያት ጥቃትና ጉዳት የደረሰባቸውን ማህበረሰብ ሴቶችና ህጻናት ማዕከላትን የሚጎበኝ ነው የሚሆነው። ከሰዓት በኋላ በበጎ ፈቃደኛ ወጣቶችና ግለሰቦች የታደሱ ቤቶች የማስረከብ ሂደት ይኖረናል። እንግዲህ የፕሬስ ሴክሬታሪያት ኃላፊዋ እንዳነሱት እነዚህ ቀናቶች በተለይ ከሰዓት ጠዋትና ከሰዓት የሚሉ መርሃ ግብሮች አሉባቸው። የሃይማኖት አባቶችም ታዋቂ ሰዎችንም እንዲሁ ያካተተ መርሃ ግብር ነው ያለው። ሶስተኛው እንግዲህ የአምባሳደሮች አምባሳደር ነኝ የሚል ቀን ነው፣ የአምባሳደርነት ቀን ነው። ይህ እንግዲህ በተለይ አምባሳደር ማለት ሀሳብን ወይም ደግሞ ሀገርን የሚወክል እንደማለት ነው። ይህም እንግዲህ በተለይ ከተማዋን የሚወክሉ ወጣቶች ነዋሪዎቿም ከተማዋን በመወከል የተለያዩ ተግባራትን መልካም ስራዎችን በመልካምነት የሚታወቁ ስራዎችን እየሰሩ እንዲያሳልፉት ይጠበቃል ማለት ነው። በዚህ ላይ እና በተለይ ሶስቱ ላይ የምስጋና ቀን፣ የብሩህ ተስፋ ቀን፣ አምባሳደርነት ቀን የሚለው ላይ ደግሞ ተጨማሪ ሀሳብ አላቸው። እሱንም ተከታትለን እንመለስ።
ቋግሜ 3 የአምባሳደርነት ቀን ነው። ይሄም እኔ ለከተማዬ አምባሳደር ነኝ በሚል የሚከበር ነው የሚሆነው ማለት ነው። ሁሉም ማህበረሰብ ለከተማው አምባሳደር ሆኖ የሚያከብርበት ቀን ይሆናል። መሰረተ ሀሳቡ አምባሳደር ማለት አገርንም አካባቢንም ከተማንም በመወከል እኔ ተወካይ ነኝ በሚል እንዲከበር ስለተፈለገ ነው። በአጠቃላይ የሚኖረን መርሃግብር በከተማችን የሚገኙ አምባሳደሮችና ዲፕሎማቲክ ማህበረሰብ አካባቢያቸውን በማጽዳት የሚያከብሩት ይሆናል። የጽዳት ዘመቻ ይኖራል ማለት ነው። ቋግሜ 4 የምስጋና ቀን ነው የሚሆነው። ይህም እናመሰግናለን የምንባባልበት አመሰግናለሁ እናመሰግናለን በማለት ምስጋና የምንሰጣጥበት ቀን ይሆናል ማለት ነው። መሰረታዊ ሀሳቡ እንግዲህ ለከተማችን ብዙ ባለውለታ የሆኑ ግለሰቦችም ማህበረሰቦችም ይኖራሉ። እንዲሁም ከቤተሰብ ይጀምራል እና ከቤተሰብ ምስጋናን በማቅረብ እንዲሁም መንግስት ሰራተኞችና አመራሮች ምስጋና ለተገልጋዩ ማህበረሰብ የሚያቀርቡበት ነው የሚሆነው። ቋግሜ 5 የብሩህ ተስፋ ብስራት ቀን ነው። እንግዲህ ቋግሜ 5 የ2013 መግቢያ የዋዜማ ቀን ነው የሚሆነው። ይህም በተስፋ ብርሃን 2013ን የምንቀበልበት ዋዜማ ሆኖ ይከበራል ማለት ነው። እንግዲህ ፍሬውት አሁን ወቅቱ በጣም ከፍተኛ የሆነ የኮሮና ቫይረስ ስርጭት ያለበት ወቅት ነውና እነዚህን 5 ቀኖች ሲያመት ሰጣቸውን ቀኖች አዲስ አመትን ለመቀበል በሚደረገው ዝግጅት ውስጥ የቫይረሱን ስርጭት ለመቆጣጠር ወይም ደግሞ ከቫይረሱ ነጻ በሆነ መልኩ ለማክበር እየተደረገ ያለውን ጥንቃቄ ተነስቶ ከሆነ እሱን ብታደርሽ። መግቢያ ላይ የተነሳው በተለይ ጳጉሜ 1 የሚከበረው የይቅርታ ቀንን ሲከበር የከተማ አስተዳደሩ በከተማዋ በተለያዩ አካባቢዎች የጽዳት ዘመቻ ይደረጋል። ይህም እንግዲህ ከይቅርታ ጋር አብሮ ጽዳትም ውስጥንም ውጭንም ማጽዳት ስለሚጠበቅ ይህን ለማከናወንና ይህን ተምሳሌት ለማድረግ ጽዳት ይከናወናል ተብሏል። ከዚህም ጋር ሁሉም መርሃ ግብሮች ሲከናወኑ ነዋሪዎች ጥንቃቄ በተሞላበት መልኩ እንዲሁም ደግሞ የከተማ አስተዳደሩ ተገቢውን ጥንቃቄ የሚያስፈልጉ ግብዓቶችንም እንዲሁ አሟልቷል። ይህን በማከለ መልኩ እንደሚከናወን ነው የተገለጸው። ሌላው እንግዲህ በዚህ መርሃ ግብር ከአምስቱ ቀን በተጨማሪ የበጎ ፈቃድ ስራዎችም ይከናወናሉ። በተለይ የአዲስ አበባ የወጣቶችና በጎ ፈቃድ ማስተባበሪያ ቢሮ ኃላፊ ዛሬ በመግለጫው ነበሩ። አብርሃም ታደሰ ይባላሉ። እሳቸው እንግዲህ ባለፈው ዓመት በተለይ በተማሪዎች ዩኒፎርም ምገባ ላይ የተጀመሩ የአረጋውያን ቤት ማደስ ላይ የተጀመሩ ስራዎች በቀጣይም ተጠናክረው እንደሚቀጥሉ ያነሱት፣ ለዚህም እንግዲህ በተለይ በተማሪዎች ጋር በተያያዘ ለህብረተሰቡ የሚደረግ የሀብት አሰባሰብ ይደረጋል። ጉድለት ባለባቸው አካባቢዎችም እንዲሁ የሚሞላ ከከተማ አስተዳደሩ ውጪ ማህበረሰቡ እንዲያዋጣ ወይም ደግሞ ማህበረሰቡ አስተዋጽኦ እንዲያደርግ ይጠበቃል። በዚህም እንግዲህ በቀጣዩ ዓመት ወደ 600,000 ተማሪዎች የደንብ ልብስና ሌሎች ቁሳቁሶች ይበረከቱላቸዋል። እንዲሁም ደግሞ 400,000 የሚሆኑ የምገባ ስነ ስርዓት ይከናወናል ተብሏል። ለዚህም እንግዲህ የከተማ አስተዳደሩ ባለፈውም ክብርት ከንቲባዋ እንደተናገሩት 1.7 ሚሊየን ብር መድቧል። ወደ 600 ሚሊዮን ብር የሚሆን ግን አሁንም ከነዋሪው ከባለ ሀብቱ በጎ ከሚያደርጉ ሰዎች ይጠበቃል። ለዚህም እንግዲህ ሁሉም የሀገርን ችግር የኛን ችግር በእኛ ንፍታው በሚል መሪ ሀሳብ አስተዋጽኦ እንዲያደርግ ተጠይቋል ማለት ነው። ተጨማሪ ዘገባዎችን እንግዲህ በማታው ፋና ዘጠናችን የምናቀርብ ይሆናል። ባልደረባችን ፍሬው ሰፊው ስቱዲዮ ተገኝቼ ስላደረሽን መረጃ ከልብ አመሰግናለሁ።